የማይታመኑ የዓለማችን አደገኛ ልዩ ኃይሎች አለማችን ለፈሪ ቦታ የላትም ኃይል ያለው ሁሌም ማሸናፊ ነው የሀገራችን አባቶች ፈሪ ፈራና ከጉድባቢተኛ ጆሮን በላው ያይት ቀበኛ ይላሉ ፈሪ መጨረሻው ሄ ነው ጉድጓድ ለጉድጓድ ሲርመጠመጥ አይጥ ጆሮውን ይበላዋል ስለዚህ ሀገራት ጆሮአቸውን ከአይጥ አጥራቸውን ከጠላት ለመጠበቅ ጠንካራ የጦር ሰራዊት ይገነባሉ ምድሩን ብቻ ሳይሆን ወንዝና ሰማያቸውንም በማይበገር የጦር ሰራዊት ያስጠብቃሉ የምድር ኃይል የባህር ኃይል የአየር ኃይል ፈጥኖ ደራሽ ልዩ ኮማንዶ የሪፐብሊክ ጋርድ ስማቸው ብዙ ነው አይነታቸውም ሺ ነው በዛሬው መሰናዷችን የምናወራው ግን ስለ አንዱ ነው ሺ ቢወልዱ ሺ ነው ጉዱ ጎበዝ ከሆነ ይበቃል አንዱ ይባላል ስፔሻል ፎርስ ወይም ልዩ ኃይል ይባላል ሀገራት የሚመጻደቁበት ለልዩ ተልኮ የሚመርጡት ላስፈሪ አደጋ የሚያጩት እንደ ስሙ ልዩ የሆነ የጦር ሰራዊት አደረጃጀት ነው ባለማችን ላይ ስማቸው ገናና ተግባራቸው ተናጋሪ አቋማቸው አስፈሪ የሆኑ ጥቂት ልዩ ኃይሎች አሉ። ከነዚህ መሃል አንዱ በህንድ ይገኛል። ምናልባት አብዛኞቻችን ህንድን የምናውቃት ከእውነት በራቀ የጀብዱ ፊልሞች አይሆናል። ሽቅብ ወደ ላይ የተመታሽ ሳንቲም ተሽከርከራ መሬት እስክትወድቅ የህንድ ፊልም አክተር ከሙምባይ ኒውዮርክ ሮጦ ጠላቶቹን ቀጥቅጦ ምሳ ነገርም ቀማምሶ ጫማውን አስጠርጎ ወክ እያደረገ ወደ ሙምባይ ሊመለስ ይችላል። ይሄ የህንድ ፊልም አጉል ጀብዱ ብዙዎቻችንን ለህንድ ፖሊስ ያለንን ግምት ገድሎብናል። እውነቱ ግን ከዚህ በጣም የራቀ ነው። ማርኮስ ህንድ የምትኩራራበት የልዩ ኃይሏ መጠሪያ ነው። ስትፈልጉ እናንተ ማርቆስ እያላችሁ ጥሩት። በመታወቂያ ስሙ ዘ ማሪን ኮማንዶ ፎርስ ኦፍ ኢንዲያ ይባላል። ዝናውን የሚያውቁ ግን ማርኮስ እያሉ ይጠሩታል። ይህን የልዩ ኃይል ቡድን ለመቀላቀል ሲኦልን በአካል መጎብኘት ግድ ይላል። ምድር ላይ ከባድ የተባለውን ፈተና ካላለፉ ይህን ቡድን መቀላቀል አይታሰብም። ለዚህም ነው ለቡድኑ ምልመላ ከተመረጡ 100 ወታደሮች መሃል ፈተናውን አልፈው ማርቆስን የሚቀላቀሉት ሁለቱ ብቻ ናቸው። እነዚህ ሁለቱ ሰዎች ተሰብስበው አጠቃላይ ቁጥራቸው 2000 እንደሚደርስ ይገመታል። ዘ ፊርለስ ኤንድ ዘ ፊው ተብለው ይጠራሉ። ፍርሃትን የማይፈሩ ጥቂቶች እንደማለት ነው። ማርቆስ የተመሰረተው በፈረንጆቹ 1985 ዓ.ም ምረት ነው። የሚተዳደረውም እጅግ ዝነኛ በሆነው የህንድ ባህር ኃይል ነው። ጥርሳቸውን የነቀሉት በባህር ላይ ኦፕሬሽን ቢሆንም በምድርና በሰማይ ላይም ግዳጃቸውን በመወጣት ይታወቃሉ። ከተመሰረቱበት ጊዜ ጀምሮ ለቁጥር የሚያዳግቱ ተልዕኮችን ፈጽመዋል። ከነዚህ መሃል ኦፕሬሽን ፓውን፣ ኦፕሬሽን ካክተስ፣ ኦፕሬሽን ታሻ፣ ኦፕሬሽን ብላክ ቶርኔዶ እና ብዙ ብዙ መጥቀስ ይቻላል። ማርቆስ እኛ አህጉር ገብቶም ጎረቤት ሀገር ሶማሊያ ሞቃዲሾ ላይ ዩኖሳሚ 2 የተባለው ኦፕሬሽን አካሂዷል። የዱባይ ንጉሳውያን ቤተሰቦችን ልጅ ከጠለፋ ያስመለሱበት ኦፕሬሽናቸውም በዓለም ላይ ዝነኛ አድርጓቸዋል። ስለዚህ ውድ ቤተሰቦች ከዚህ በኋላ ህንድ ፊልም ስታዩ አየር ላይ የበረረ 50 ጠላቶችን የሚደበድብ አክተር ከገጠማችሁ ማርቆስ ሊሆን ይችላልና እንዳትስቁበት አደራ እንላለን። ሌላ የማይታመን ታሪክ ልንገራችሁ። ፓኪስታን ሲባል ምናልባት የምንሰማው በምዕራባውያን የጥላቻ ታሪክ ስለጠለሸች ትንሽዬ ልፍስፍስ ሀገር ነው። እውነቱ ግን ከዚህ የሊማሊሞን ያክል ይርቃል። ኤስኤስጂ የማይታመን አቅም ካላቸው የዓለማችን አደገኛ ልዩ ኃይሎች መሃል አንዱ ነው። የመታወቂያ ሙሉ ስሙ ፓኪስታን ስፔሻል ሰርቪስ ግሩፕ ይባላል። ቭላድሚር ፑቲን በአንድ ወቅት እንዲህ ብለው ነበር፣
እነዚህን የፓኪስታን ወታደሮችና የሩሲያ ጦር መሳሪያዎችን አንድ ላይ ባገኝ ዓለምን እገዛ ነበር። በልዩ ጀግንነታቸውና በማይናወጥ ጽናታቸው ይታወቃሉ። ፑቲንም የተመኛቸው የጽናታቸው ሚስጥር ስለሚያውቀው ነው። SSG የፓኪስታን ብሔራዊ ወታደር የልዩ ተልዕኮ ኃይል ሲሆን በዓለማችን ላይ አደገኛ ስልጣና ከሚወስዱ ልዩ ኃይሎች መሃል ከእንግሊዝና ከአሜሪካ ቀጥሎ ሶስተኛው ነው። ወደዚህ ቡድን የሚቀላቀሉ ወታደሮች ፈተናውን ለመውሰድ ቢያንስ 5 ዓመት በሰራዊት ውስጥ ማገልገል ይጠበቅባቸዋል። ፈተናውን ከሚወስዱ ወታደሮች መሃል ተሳክቶላቸው ቡድኑን የሚቀላቀሉት 5% ብቻ ናቸው። ለዚህም ነው ከ1 ሚሊዮን 275000 በላይ ቁጥር ካለው የፓኪስታን ሰራዊት መሃል ልዩ ኃይሉን መቀላቀል የቻለው ከ2000 አይበልጥም። በዓለም ላይ ከሚገኙ ልዩ ኃይሎች መሃል ጀግናው በመባል ይሄ ቡድን ልዩ የጀግና ሜዳሊያ ተበርክቶለታል። ወታደሩ በታቀፈው መሳሪያ ሳይሆን መሳሪያውን ባቀፈው ወታደር ነው ጀግንነት የሚለካው ይባላልና በጽናታቸው የሚታወቁት SSG'ዎች ከዓለማችን አደገኛ ልዩ ኃይል ቡድኖች መሃል ቀዳሚውን ስፍራ ይዛሉ። ውድ ቤተሰቦቼ ይሄን ከሰማችሁ በኋላ መቼም ለፓኪስታን ያላችሁ አመለካከት ይቀየራል። ወደ ሶስተኛውና አደገኛ ልዩ ኃይል ከመሄዳችን በፊት እስቲ አንድ አፍታ በቅርብ አመታት ታሪክ ብዙ ሀገራዊ ግዴታዎቹን የተወጣና ነፍሱን ለተለያዩ ተልዕኮች መስዋዕት ስለአደረገው የሀገር ቤት ልዩ ኃይል ጥቂት እንወያይ። የጦር ሰራዊት ግንባታ የቅርብ ጊዜ ታሪክ ባላት ሀገራችን ልዩ ስልጣና የወሰዱ የተለያዩ ቡድኖች አሉ። ለምሳሌ ከጠቅላይ ሚኒስትር አብይ አህመድ መምጣት በኋላ የተዋቀረው የሪፐብሊካን ጋርድ አንዱ ነው። ይህ ቡድን ተቀዳሚ ተልዕኮ ሹማምንትና ቤተሰቦቻቸውን ከአደጋ መጠበቅ ነው። እንዲሁም ከፌደራል ፖሊስና መከላከያ ሰራዊት መሃል የልዩ ግዳጅ ምልምሎች እንዳሉት ይታወቃል። እነዚህ ምልምሎች የተለየ ግዳጅ ተቀብለው በመምጣት ጥሩ ስም ያተረፉ ናቸው። የልዩ ኃይሉን ነገር ግን አናንሳው። የሱ ጉዳይ ማሞ ሌላ፣ መታወቂያው ሌላ ነው። እንዴት ካላችሁ ጥሩ፣ በመጀመሪያ እስካሁን ከነገርኳችሁ ታሪክ እንደተረዳችሁት ልዩ ኃይል የሚቋቋመው እውቅና ባለው የጸጥታ ተቋም ስር ነው። ለምሳሌ የህንዱ ማርከስ በባህር ኃይሉ ስር እየተዳደረ ሀገራዊ ተልዕኮ ይፈጽማል። የፓኪስታኑ SSG ደግሞ በብሔራዊ ጦሩ ይተዳደራል። በእኛ ሀገር ታሪክ ግን በክልል መንግስቶች ይተዳደራሉ። ለምልመላ የመጀመሪያው መስፈርት ስራ አጥ መሆን ነው። ይህ አገላለጽ ምናልባት ስርዓት የሌለውና ለቀልድ ያህል የተጠቀምነው መስሎ ይሰማችሁ ይሆናል። ነገር ግን የመጀመሪያው የሶማሌ ክልል ልዩ ኃይል ሲቋቋም እንደ መመልመያ መስፈርት የተወሰደው የወጣቶች ስራ አጥነት እንደነበር በሚዲያ ሳይቀር ተገልጧል። ይሄ የመልመላ መስፈርት በሌሎች ክልሎችም እንደነበር መረጃዎች አሉን። ነገር ግን መመልመያ መስፈርቱንና የልዩ ኃይሉ አቅም በተለያየ ግዳጅ ላይ ተሰማርቶ የከፈለውን መስዋዕትነት የሚያኮሰምን አይደለም። እርሶ ሰሞኑን ሀገር እያመሰ ባለው ጉዳይ ሐሳቦን ያጋሩን፣ እኛ የጀመርነውን ጨዋታ እንቀጥል። ዘሲል በሚል ይታወቃሉ። በአየር ላይ በረራ፣ በምድር ላይ ሩጫ፣ በባህር ላይ ዋና ዓለማችን ተወዳዳሪም ተፎካካሪም አልተገኘላቸውም። በተለያየ የአየር ጸባይ የተፈተነ ጠንካራ አቋምና ጥንካሬ አላቸው። የነዚህ ከሌላው የሚለየው ደግሞ ይህ አቅማቸው ዓለም ባልደረሰባቸው ቀዳሚ ቴክኖሎጂዎች መደገፉ ነው። የአሜሪካ ኔቪ ሲል በአካል በአእምሮና በስሜት ጥንካሬ የተካኑ ልዩ ሰራዊቶች ስብስብ ነው። በተለያየ መልክዓ ምድራዊ አቀማመጥና የአየር ሁኔታ ውስጥ ስልጠና ስለሚወስዱ በዓለማችን የትኛውም አካባቢ የሚደረግን ኦፕሬሽን በቀላልና አስተማማኝ ብቃት የማጠናቀቅ አቅም አላቸው። ከቀዝቃዛው ጦርነት ጀምሮ በተከታታይ የዓለም ጦርነት ውስጥ ተሳታፊ የሆነችው አሜሪካ እነዚህ ልዩ ኃይሎቿን የምትመለምለው በተግባር ፈትና ነው። በሌላ አገላለጽ ይሄ ልዩ ኃይል ልምምድ የሚያደርገው ጦር ሜዳ ነው። ይሄም ዘሴሎችን ልዩና የማይቀመሱ ያደርጋቸዋል። ምክንያቱም ተግባር ከሐሳብና ከቃላት በላይ ነውና።
የተለያዩ የዓለማችን ሀገራትም የልዩ ኃይላቸውን ማቋቋምና ማዘመን ሲፈልጉ አሰልጥኑኝ ብለው ደጅ የሚጠኑት ነባር የአሜሪካ ልዩ ኃይል አባላት ነው። የአሜሪካ መንግስትም ጥቅሙ ስለሚገባው ይሄን ቡድን ከሌሎች ከፍ ባለ በጀት ያደለበዋል። ስለዚህ የአሜሪካ ኔቪ ሲል በገንዘብ በአካል ብቃት በአእምሮ ልዕልናና በተግባር ፈተና ከሁሉም የላቀ የልዩ ኃይል ነው። ወዳይም ሰላችሁ አጅሪት አሜሪካን ፊን ፊን የምትለው በባለቤቱ የተማመነ በግ ላቱን ደጅ ያሳድራል እንደተባለ ሆኖባት ነው። ወደ መጨረሻው የጨዋታችን ክፍል እንሻገር። አልፋ ግሩፕ የዓለማችን ሀገራት ለልዩ ኃይላቸው የሚመርጡት ስም ነው። አልፋ ግሩፕ ዩክሬን፣ አልፋ ግሩፕ ቤላሩስ፣ አልፋ ግሩፕ ታጃኪስታን፣ አልፋ 66 ይህን ስም ሁሉም ይወዱታል። ቢሆንም ግን ሺፈሳም አንድ ጎማ አይነፋም ነውና ተረቱ። ሁሉንም ትተን ስሙን ስለሚመጥ ነው አልፋ ግሩፕ ሩሲያ እናጫውታችሁ። የተቋቋመው በዝነኛው የሩሲያ የስለላ ተቋም ኬጂቢ ሲሆን የመታወቂያ ስሙ ዳይሬክቶሬት ኤ ይሰኛል። ብዙዎች የሚጠሩት ግን አልፋ ግሩፕ ሩሲያ እያሉ ነው። ይሄ ቡድን ከሌሎች የሚለየው በሚሰራቸው ደህንነት ተኮር ልዩ ሀገራዊ ተልእኮዎች ነው። አደገኛና ሚስጥራዊ የሆኑ የስለላ ስራዎችን ያከናውናል። ኤፍኤስቢ ወይም በሙሉ ስሙ ፌዴራል ሴኩሪቲ ሰርቪስ ስር ይተዳደራል። የጦር አቅምን ከአካላዊ ብቃትና የስለላ እውቀት ጋር አጣምረው መያዛቸው አልፋዎችን ከሌሎች ይለያቸዋል። ከዚህ ባለፈ በጭካኔያቸው ይታወቃሉ። በጠላትነት የፈረጁትን ግለሰብ ሰውነት ቆራርጠው ለወዳጁ እስከ መላክ የደረሰ አስፈሪ የጀብዱ ታሪክ አላቸው። በ1995 ዓ.ም እንዲሆነ ሞስኮ ከደቡብ ኮሪያ የመጡ እንግዶችን አስተናግዳለች። አይነ ትንንሾቹ ኮሪያውያን ቱሪስቶች በባስ ሆነው በሞስኮ ጎዳናዎች ላይ ይንሸራሸራሉ። ሀገሩ ሰላም፣ አየሩ ጥሩ ነበር። ነገር ግን አንድ ያልተጠበቀ ዱብዳ በቱሪስቶቹ ባስ ላይ ወረደ። ታጣቂ ባሱን አገተው። የሞስኮ ፖሊሶች አጋቹን ሲያናግሩት $1,000,000 ከሞስኮ የምወጣበትን አውሮፕላን ካላዘጋጃችሁልኝ አጋያቸዋለሁ አለ። ሞስኮ ግራ ገባት። የሰው ሀገር ሰው በሀገሬ ሊጠፋ ነው ብላ ተጨነቀች። ታዲያ ዘወትር እንዲህ ስትሆን አይኗ ወደ አንድ ቡድን ይማትራል። ዛሬም አያሳፍረኝም ብላ አልፋዎችን ከዚህ ጉድ አውጡኝ አለቻቸው። እነሱም አላሳፈሯትም። በጥቂት ሰዓት ኦፕሬሽን አጋቹን ገድለው ቱሪስቶቹን ከነባሱ አስመለጡ። ውድ የአዲስ አገልግላችን ቤተኞች፣ ነገር ቢበዛ ባህያ አይጫንም ይባላል። ለምሳሌ ያክል እቺን ካጫወትናችሁ ይበቃል። እርስዎ የሰሙትን ታሪክ ከሀገራችን ወቅታዊ ጉዳይ ጋር እያመሳከሩ ሀሳብ አስተያየቶን ይስጡን። በተረፈ እርስዎንም እኛንም በቸር ያቆየን። ሰላም ለኢትዮጵያ ይሁን።